più che prima. Yarida እኔ ምናን አንቺ ወጭ ነው እንዲያሳደርሽ ኮንፈረንስ ምንድነው አቤት የሚቀምሰው ሰውዬ ወይ ለኬ ስንት ቤተሰብ ያስተዳድራል የመኖሪያ ቤት አይደል እንዴ ታከለው ማላየሽም እንዴ አንቺ ወይ ለኬ አንቺ ምን አከለል ደሞ ቆየ ኮንፈረንስ ስፋት ይጥርስሽ መወጠር ይወጥር ነገር ይወጥር ያሬዳ እኔ ምናን የጆሮ አምላክ እኮ ነው ያዘሽ ሰላማት የጀማ what the fuck is this እኔ ምንም አልገባኝም ሄሬ በስመ አብ ወልድ ወቅዱስ አንቺ አውድማ አይደል እንዴ በስመ አብ ስቴዲየም አይደል እንዴ ማማዬ ማሻአላ አቤት የሚገምጠው ሰውዬ እንዳይቀር እዚህ ውስጥ ገብቶ ይቀራል አላ ረ በስመ አብ ወልድ ወቅዱስ አቤት በዲያዲያ ደባ